ጀምሮ ጠቅላላ ትምህርት ቤቶች ላልተወሰነ ጊዜ እንዲዘጉ ነው። አንዳንዶች ማስፈራሪያ ነው እንጂ ያረጉም እስከሚል ድረስ ይደርሷል። ሰው እስኪሞት ነው የሚጠበቀው። ማለት ሬሳ ለመሰብሰብ ይመጣል አይነት ነገር ብትባል ምንድን ነው የሚጠቅመህ ነው። ስለዚህ ልጁ የማን ነው የሚለው ነገር ነው። ነገ ሌሎች ሌባ ጀግናዎች ለመፍጠር የምንፈልግ ነው የሚመስለው። ይህንን ለሚያደርጉ ልክ ደም እንደለገሰ ሁሉ ሰዎችን አግዟልና ተብሎ እንደ ማበረታቻ ይሰጣል። ይህንን የማድረግ ህጋዊ መብት አለው ወይ? እነዚህ አይነት ሽያጮች አዲስ አበባ ውስጥም ጭምር እንዳሉ ሰምቻል። ወንድሙ የወንድሙ ሚስት እንደደፈረ ነው የሚቆጠረው። ይሄው ነገር እኛ ሀገር ላይም ሆኗል። እነዚህ ሰዎች ነው ነገ ኤክስፔክት የምታረግ እንዲህ ሲያደርግ ያዝ ነው ምናምን ተብሎ ገና ተጠርጣሪ ሲያዝ ፎቶ መለጠፍ ላይ ችግር ያለብን አይመስለኝም። እና ይሄ ከሞራል አንጻር ምን ያህል ልክ ነው የሚለውን ፐርሰናል ያልቀበለው። እንደ ህዝብ ግን ሌቦች መሆናችንን አረጋግጠናል። ማለት የሁላችንም ድምፅ የሚያስፈልገው ይመስለኛል። የፌዴራል ህግ ይቃወማል አይቃወምም? እነዚህ ሰዎች ከትምህርት ሳይወጡ እንዲሆኑ፣ ከትምህርት ሲወጡ አገር አይሸጡም። እንደዚህ ሰምቼ አላውቅም። እዛ ድረስ ደርሶ የሞቱ ሰዎችም ጭምር አሉ። አሁን እኮ የስጋ ዝምድና ሁሉ ነው የሚፈርሰው ማለት ነው። የሚዘርፏት ሰዎች የተሻሉ ሌቦችን ነው የምናፈራበት። ስትልን የተከበራችሁ የሀሌታ ቤተሰቦች እንደምን አላችሁ? ዛሬ በሀሌታ ቆይታችን እኔ ሙሉዬ ምስጋናው እና እዮብ በረከት እዚሁ ሀሌታ ስቱዲዮ ተሰይመናል። እንግዲህ አንዳንድ ጉዳዮችን እናነሳለን ማለት ነው። የመጀመሪያ ወይም ደግሞ መጀመሪያ አድርገን የምናነሳው ጉዳያችን የፀሐይ ጨረርን በተመለከተ አንዳንድ ሰዎች ላይ ጉዳት እየደረሰ ነው። ይሁን እንጂ በሚያደርሰው ጉዳት ልክ ደግሞ ትኩረት አልተሰጠውም የሚል ነገር እየተነሳ ነው። ከዚህ ጋር ተያይዞ የምናነሳው መረጃ ይኖራል ማለት ነው። ከኢትዮጵያ ንግድ ባንክ ዝርፊያ ጋር በተገናኘም የምናነሳቸው መረጃዎች ይኖራሉ። ከበስተ ትግራይ የሴት እንቁላልና የወንድ የዘር ፍሬ እንግዲህ በብር እየተሸጠ ነው የሚል መረጃ በጣም እየተመላለሰ ይገኛል። እዚህ ላይ ትኩረት አድርገን እየተወያየን ቆይታ እናደርጋለን። እንደተለመደው አብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛለን። እዮብ እንደምን አለ? ሙሌ እንዴት አለ? እንዴት ከረምክ ነው የሚባል? እንዴት ሰነበት? ትልቅ ረጅም ጊዜ ያው እኔ እናንተ አልተገናኘንም። ከእንግዶቻችን ጋር ያው ብቅ እንላለን። ልክ ነው ሙሌ። እኔ እናንተ ደግሞ ከረጅም ጊዜ በኋላ ነው የተገናኘ ነው። ከፀሐይ ጨረር ጋር በተገናኘ አንዳንድ ሰዎች ላይ ጉዳት እየደረሰ ነው የሚል ነገር እየተሰማ ነው የሚገኘው። ሚዲያዎች ዘግበውታል፣ ግን እንደው አቋም ይዞ መግለጫ በመስጠትም የጥንቃቄ መልእክት በማስተላለፍም በኩል የተሰማ ነገር የለም። በሌሎች ሀገራት እስከ መግደል ሁሉ ከፀሐይ ጨረር ጋር ተያይዞ እንደሚደርስ ጉዳዩ ይነገራል። እና ምንድን ነው ሙሉ መረጃውን አንተ ይዘዋል ሲነገረን። ካለፈው ሰኞ ጀምሮ በፈረንጆቹ አቆጣጠር ከ18ኛው ቀን ማለት ነው፣ በዚህ ወር ከማርች 18 ጀምሮ ነው ይሄ ነገር የተከሰተው። እንግዲህ በምስራቅ አፍሪካና ባሉ ሀገራት ላይ ከፍተኛ የሆነ የሙቀት መጠን መጨመር ታይቷል። ከዚህ ጋር በተገናኘ በተለይ የደቡብ ሱዳን ይሄንን ተከትሎ ያወጣችው መግለጫ፣ ይህን መግለጫ ምንድን ነው ከሰኞ ጀምሮ ጠቅላላ ትምህርት ቤቶች ላልተወሰነ ጊዜ እንዲዘጉ ነው ያደረገችው። ምክንያቱም የፀሐይ ጨረሩ እስከ አይነ ስውርነት ደረጃ ድረስ ሊያደርስ ይችላል ተብሎ ነው እንትን የተባለው የታሰበው። ስለዚህ ወላጆችም ልጆቻቸውን ከቤት ውጭ እንዳይጫወቱ፣ ከዛ ባሻገር የድካም ስሜት ሙቀቱን ተከትሎ ያው ከፀሐይ ጨረሩ ጋር ተያይዞ የሚመጣ ከፍተኛ ሙቀት አለ። እሱን ተከትሎ የሚመጡ የመድከም ስሜት ምንድን ነው የመዛል ምናምን አይነት ነገሮች ካሉ እንዲያሳውቁ፣ ፕላስም ወደ ጤና ተቋማትም ጭምር እንዲወስዱ ነው የተደረገው። እና ይሄው ነገር እኛ ሀገር ላይም ሆኗል። የተለያዩ ሚዲያዎች እንዲህ በትንሹ በስሱ ነገር ሲያወሩት ሰምተናል። ብዙ ግን በሚፈለገው ልክ ማህበረሰቡን ጥንቃቄ እንዲያደርግ በሚያደርግ ልክ ግን አልተባለም። እና በዚህ ምክንያት ምንድን ነው የሆነው? ይህንን ተከትሎ አንድ ዶክተር አንድ ጽሁፍ ጽፏል። እና ስለ አልትራቫዮሌት የሚባለው ወይም ደግሞ ምንድን ነው እንግዲህ በአማርኛም አልትራቫዮሌት ብለን የምንለው ግን የጨረር አይነት ነው። ኤቢሲ ተብሎ ይታወቃል ይሄ የጨረር አይነት እና ኤና ቢ በአንጻራዊነት ትንሽ ከፍ ያለ ነገር አላቸው ሲለስ ነው ከጉዳት አንጻር ተብሏልና፣ ይኸው ነገር ግን እኛ ሀገር ላይም ተከስቷል የሚል ነው እንግዲህ መረጃው የወጣው። ምክንያቱም የምስራቅ አፍሪካ ሀገራትን ጠቅላላ ጉዳዩ ያካልላል ተብሎ ነው ሀሳቡ የወጣውና እና በተለይ ደግሞ ከአራት ሰዓት እስከ አስር ሰዓት ባለው ጊዜ ውስጥ እንግዲህ ፀሐይ በጣም ከፍተኛ ደረጃውንም እየያዘች ምትመጣ እንግዲህ ከሰኞ ጀምሮ አስተውለን ከሆነ በጣም ከበድ ያለ አይነት የአየር ጸባይ እንትን እያደረግን ነው። ለትንሽ ደቂቃም ቢሆን ውጭ ከሆን በጣም ከፍተኛ ነው፣ በጣም ከባድ ነው። እና በዚህ ምክንያት የተወሰኑ ትምህርት ቤቶችም ላይ እንደዚህ የድካም ስሜት የተሰማቸው ፕላስ አይናቸውንም ጭቂት የሚያማቸው ሰዎች እንዳሉ፣ እንደውም የልጅ ትምህርት ቤት አካባቢ ላይ እንደዚያ ነገር መከሰቱንም ሰምቻለሁኝ እና ጨረሩ በጣም ጉዳት የሚያደርስ ነው። ስለዚህ ከዚህ የተነሳ እንግዲህ የደቡብ ሱዳን መንግስት
ጠቅላላ ነው ትምህርት ቤቶች የዘጋው። በተለይ እነዚህ የኪንደርጋርተን የምንላቸው ወይም ደግሞ መዋለ ህጻናት አንደኛ ደረጃ ትምህርት ቤቶች የሚባሉትን ጠቅላላ ዘግቷል። እንግዲህ ለእኛ ጋራ ለምንድን ያልተዘጋው የሚለው ነገር እንዳለ ሆኖ ግን ተገቢው ጥንቃቄ እንዲደረግ ግን ትምህርት ቤቶች ማያውቁም። አስገራሚው ነገር እሱ በዛ ምክንያት ልጆቹ ያው እንደ ድሮ ይጫወታሉ ልጆች ከመሆናቸው ጋር ተይዞ በዛ ምክንያት በጣም በርካታ አደጋዎች ደርሰዋል። እኔ የአንድ ትምህርት ቤትን ኤክስፒሪየንስ መናገር እችላለሁኝ እና ያው ስም የትምህርት ቤቱን ስም መጥቀስ አያስፈልገኝም፣ ግን የኔ ልጅ የምትማርበት ትምህርት ቤት እንደሱ አይነት ነገሮች መከሰታቸውን ዳይሬክተሯንም አናግሬያታለሁ። ፕላስ ሰዎችንም ጭምር አይቻለሁ በሱ ምክንያት እና አይኖቻቸው በጣም የመቅላት አይነት ነገርና ልጆቹ ላይ ድካም ስሜት በጣም ከፍተኛ ሆነ እንደሱ አይነት ነገሮች ተስተውሏል። የሚገርመው 45 ዲግሪ ሴንቲግሬድ ድረስ በተለይ በደቡብ ሱዳን አካባቢ ይሄ ነገር እዛ ድረስ ደርሶ የሞቱ ሰዎችም ጭምር አሉ። ሙቀቱ በጣም የሚያፍን ከመሆኑ ጋር ተያይዞ ማለት ነው። እና እዚህ ከዚህ ጋርም ተያይዞ እንግዲህ ዶክተሩ ያነሳው ነገር ምንድን ነው? ፊታችንን፣ አይናችንን፣ ጆሯችንና እንዲሁም ደግሞ ለፀሐይ ተጋላጭ የሆኑ የሰውነታችን ክፍሎችን መሸፈን በጣም እንደሚያስፈልግ፣ ጥላ መጠቀም እንደሚያስፈልግ፣ በተለይ ለአይናችን ደግሞ በሐኪም የሚታዘዙ አሉ። ዩቪ ጨረሮችን ይከላከላሉ የሚባሉ መነጽሮች አሉ። እነሱም ግን መንገድ ላይ ማግኝተን የምንገዛቸው ቱሰም ኤክስቴንት እሱን ነገር የመቀነስ ነገር እንዳላቸው ባለሙያዎች ይናገራሉ። እዚህ ከዚህ ጋር በተገናኘ እሱ ነው ያለን መረጃ። ግን የእኛ መዘናጋት አስገራሚ። ሰው እስኪሞት ነው የሚጠበቀው የሚል ጥያቄ እንድታነሳ ትገደዳለን። በነገራችን ላይ እኔ እናንተ የሰራ ነው መረጃ ላይ መሰለኝ ወደ ጥቅምት አካባቢ የሳል ወረርሽኝ ነገር ነበረ እና ብዙ ሰው ከታመመ በኋላ ነው የሚመለከተው አካል ከጤና ተቋማት አካባቢ ምላሽ ሲሰጠው የነበረው እና ስለዚህ የጉዳቱ ብዙ ሰዎች ላይ ከደረሰ በኋላ ወይ ደግሞ ተጎጂው ከበዛ በኋላ ነው ትኩረት የሚሰጠው የሚያስጨንቀው ጉዳዩ ማለት ነው እና እንደዚህ አይነት ነገሮች ሲኖሩ የሚያነቃ ተቋም የሚያነቃ አካል ቢኖር ቶሎ ብሎ መልካም ነው የሚለውን ነገር ማንሳቱ ተገቢ ነው። አሁን ማለት ሰዎች ከተጎዱ በኋላ ማለት ሬሳ ለመሰብሰብ ይመጣል አይነት ነገር ብትባል ምንድን ነው የሚጠቅመህ ነው። ጉዳዩ ከመከሰቱ በፊት ነው አንድ ነገር መደረግ ያለበት እና ሰዎች ምክንያቱም ይሄን እኮ ኃላፊነት ያለባቸው ተቋማት አሉ። ምንድን ነው የሚሰሩት ነው ጥያቄ ማለት ይሄንን ለህዝብ ማስገንዘብ ካልቻሉ በጊዜው የሚመጣውን ነገር ሰምተው ይሄ ነገር ጉዳቱ እዚህ ድረስ ስለሆነ በእንዲህ አይነት መንገድ ተጠንቀቁ ማለት ካልተቻለ ምንድን ነው የእነሱ ሚና ነው እዛ ቦታ ላይ መቀመጣቸውና ብዙ ፋይዳ ያለው ነገር አይደለም። እና እንዲሁ ዝም ብለህ ጉዳቱ ደርሷል ምናምን ብለህ ለማውራት ሊሆን አይገባም። እና እሱን አይ ቲንክ ትልቅ ጥንቃቄ መደረግ ያለበት ይመስለኛል። እውነት ነው እንግዲህ የሚመለከተው አካል ትኩረት ሰጥቶት መፍትሄም ለማምጣት ጉዳትም ሳይደርስ ደግሞ በቀላሉ መቆጣጠር እንዲቻል ስራ መሰራት ቢችል ጥሩ ነው የሚለውን በዚሁ አስምረን ማለፍ እንፈልጋለን። ሌላው መረጃችን እንግዲህ ንግድ ባንክ በጣም መነጋገሪያ ሆኖ ሰንብቷል። ያው ብዙ ሰው እንደውም እየቆጨው ነው፣ ለምን አትነግሩኝ የሚል ሰው ገጥሟል። አዎ በቀልድም በምንሆንም እንደሱ አይነት ነገሮች ይሰማሉ። እንዲህ አትናገርም እንዲህ አንተ ምናምን፣ በተለይ ደግሞ ዘርፏል ተብሎ አግኝቷል ተብሎ ከሚታሰቡ ሰዎች መካከል ጓደኛ ያለው ሰው እስከ መቆጣት ሁሉ የደረሱ እንዳሉ ስንሰማ ነበረ እና ዞሮ ዞሮ ግን የተለያዩ መግለጫዎች ሲወጡ ነበረ። እነዚህ ሰዎች ገንዘቡን የሚመልሱበት ቀነ ገደብ ሁሉ እንደተቀመጠ አይተናል። ለምሳሌ እስከ መጋቢት 14 ቅዳሜ ድረስ የሚቀርባቸው ቅርንጫፍ እየሄዱ ሪፖርት እንዲያደርጉ እንዲመልሱ ጥሪ መቅረቡን አይተናል። ካልሆነ ግን በሕግ አግባብ ብሩን ገንዘቡን የማስመለስም በሕግ የመጠየቅም ስራ እንደሚሰራ ነው እንግዲህ መረጃ እየወጣ የሚገኘው እና ምንድን ነው ማለት የሚቻለው? በጣም ብዙ ሰው ተነጋግሮበታል። እንደው የተወሰኑ ሀሳቦችን እኛም እናንሳ። አዎ ዛሬ የወጣ አዲስ መረጃ አለ ከዚህ ጋር በተገናኘ። እንግዲህ ዛሬ ባንኩ ባወጣው መረጃ ገንዘቡን ተመላሽ ያላደረጉ ሰዎች ፎቶአቸውንና ዝርዝር ማንነታቸውን የሚገልጹ መረጃዎችን ለመገናኛ ብዙሃን ይፋ እናደርጋለን ብለዋል። እና አንዳንዶች ማስፈራሪያ ነው እንጂ አያረጉም እስከሚል ድረስ ይደርሷል። ግን ከዚህ ጋር ተያይዞ የሚነሳው ነገር እንግዲህ ይሄንን የማረግ ህጋዊ መብት አለው ወይ የሚለው ጥያቄ ነው። ማለት እውነት ነው ባንኩ 2.6 ቢሊዮን ብር ወይም ደግሞ 40 ሚሊዮን ዶላር እንትን ብሏል ማለት ተዘርፏል፣ የሲስተም ችግር ነው ምናምን ተብሎ እንግዲህ ሰሞኑን ሲባል ስለነበር እሱ ላይ ብዙ ማለት አያስፈልገንም። ግን ከዚህ ጋር ተያይዞ ባንኩ አሁን ያለው ነገር ፎቶቸውንና እጃቸው ላይ ያለውን መረጃ እንግዲህ መታወቂያቸው ላይ ያው ከባንኩ ጋር ተያይዞ ይቀመጣሉ። እንግዲህ ሰዎቹ እነዚህ ናቸው ብለው ካወቁ እነሱን ነገሮች በመገናኛ ብዙሃን ፎቶቸውንም ጭምር አድርገን ከሌ ከሌ ነው፣ ቀበሌው ይሄ ነው፣ ወረዳው ይሄ ነው ምናምን ብለን እናሳውቃለን። እንደውም እዛው ደግሞ አካባቢያቸው ላይ የሚታወቁበት ላይ የሚልም አለ እኮ
አው እንደሱም አይነት ነገሮች ተሰጥተው የሚያውቋቸው ሰዎች እንዲሸማቀቁ ለማድረግ ይመስለኛል። አው ግን በነገራችን ላይ ይሄንን የማድረግ ህጋዊ መብት የላቸውም። ከህግ አንጻር ስናይ በነገራችን ላይ አንድ ሰው ፍርድ ቤት ቀርቦ ጥፋተኛ ስካልተባለ ድረስ የንጹህነት መብት አለ። ምክንያቱም ህጉ አንድ ሰው ፍርድ ቤት ጥፋተኛ ነው ብሎ በመረጃና በማስረጃ ከዛ በሰውም ይሁን በሰነድ ምስክር አድርጎ እስካላቀረበበት ድረስ አንድ ሰው ንጹህ የመባል መብት አለው። ስለዚህ ይሄንን መብት ነው የሚጋፋው የሚል ነው እንግዲህ ከህግ አንጻር ያለው ነገርና እንግዲህ ማስፈራሪያውን ተከትሎ ሰዎች ሊያረጉ ይችላሉ። ቢደረግ ጥሩ ነው። መቼስ መስረቅ ማንም ሰው ቢያረገው ልክ አይሆን። ስለዚህ እንደ ሀገር ያለንበትን በተለይ ዩኒቨርሲቲዎቻችን አካባቢ ነው እንግዲህ ብዙ ተሰረቀ ተብሎ እንትን የተባለው እና እንግዲህ እነዚህ ሰዎች ከትምህርት ሳይወጡ እንዲሆኑ ከትምህርት ሲወጡ ሀገር አይሸጡም ወይ እስከሚባል ድረስ ነው የምናስበው። በእርግጥም አሳፋሪ ነገር ነው። ይሁን እንጂ የጉዳዩ ማሳፈር የተፈጸመው ነገር ልክ አለመሆኑ ልክ ባልሆነ መንገድ ግን አይስተካከልም። ስለዚህ ባንኩ ያወጣው ነገር ማስፈራሪያ ነው ሊሆን የሚችለው። ፈርተውም ከመለሱ ሰየው ነው እሱ፣ ብዙ ችግር የለብኝም። ግን እንደው በአንድ በተቋም ደረጃ ያለን አንድ ትልቅ እንትን የህግ ክፍል የለውም ወይ? ይህንን ነገር ሲያወጣ እንዲህ ማድረግ እችላለሁ ወይንስ አልችልም ብሎ አያስጠይቅም የሚለው ግን በጣም ባንኩን ጥያቄ ውስጥ የሚከት ይመስላል። ምናልባት እንደው የዘረፉት ሰዎች በትክክል ታውቋል የሚለውም እንደ ጥያቄ ተደርጎ እየተነሳ ነው የሚገኙ። በትክክል ያው ፎቶ አወጣለሁ ስም ዝርዝር እንትን እላለሁ ሲል ያው የዘረፉትን ሰዎች ወይም ደግሞ የተላኩላቸውንም ጭምር ያው መረጃው አለኝ ማለት እንደሆነ ይገልጽ ነው። ግን በሰዎች ዘንድ ደግሞ በአንዳንድ ሰዎች ደግሞ በትክክል ማን እንደዘረፈው ከማን ወደ ማን ብሩ ትራንስፈር እንደተደረገ ሁሉ በትክክል መረጃው ይታወቃል ብሎ መገመትም ራሱን የቻለ ከባድ ነገር ነው የሚሉ ሰዎችም ሲደመጡ ሰምተናል። እና ቅድም ፎቶ ጋር ተያይዞ በነገራችን ላይ ሌሎች እንዲህ ሲያደርግ ያዝ ነው ምናምን ተብሎ ገና ተጠርጣሪ ሲያዝ ፎቶ መለጠፍ ላይ ችግር ያለብን አይመስለኝም። ይደረጋል፣ ይሄ ከህግ አግባብ የሚያስጠይቅ ነገር ነው። ምናልባት ከከሰሰ ምንድን ነው አሸናፊ ሁሉ ሊሆን ይችላል። እንደዚህ ግን ተይዟል እንትን ይዞ ምናምን ተብሎ ፎቶ ሲለጠፍ በየማህበራዊ ሚዲያም በቴሌቪዥንም ሲታዩ የምናያቸው ግን ብዙ እንትኖች አሉ እና ይሄኛው ደግሞ በጣም ብዙ ህዝብ የተሳተፈበት ስለሆነ የተነገረው እንደዛ ስለሆነ ያን ያክል ትኩረት የሚሰጠው አለ ብዬ አላምንም። እና ይህ ፎቶ መለጠፍና የማንንም የሰዎችን የተጠርጣሪን ፎቶ ለጥፎ እንደዚህ አጥፍቷል ባልተባለበት መንገድ ለጥፎ ማስነገር የተለመደ ነው ሀገራችን ላይ። ከዚህ አንጻር ችግር ላይ ገጥሞ ይችላል የሚል ግምት ስላለኝ ነው። እና እኔ ግን እንደውየው በዚህ ላይ ማንሳት የምፈልገው ሁለት ነገሮችን ያረጋገጠልን ይመስለኛል። ይሄ ከንግድ ባንክ ዝርፊያ ጋር በተገናኘ ማለት ነው። አንደኛ በጣም ብዙ ሰው እያነሳ ያለው ምንም ይሁን ምን የተዘረፈበት መንገድ የሆነ ሙከራ ስናደርግ ነው የሚባለው፣ ሌላውን ትተ ነው። እንደ ህዝብ ግን ሌቦች መሆናችንን አረጋግጠናል የሚሉ አስተያየቶችን ስመለከት ነበረ። እና በትክክልም ማለት የሚቻል ይመስለኝ ተቋምህን ከመዝረፍ ወደኋላ አትልም። ሀገርህንም ምናልባት ያው የምናያቸው እንትኖች ከባድ ስለሆኑ ማለት ነው አሳልፈ ከመስጠት ከመሸጥ ወደኋላ ማይል ትውልድ እንዳለ ነው የምናስበው ብሎ እስከ መናገር ሁሉ የደረሱ ሰዎችን ስንመለከት ነበረ ማለት ነው። ከዛ ውጭ በእምነት ተቋማትም በሃይማኖት ተቋማትም በመንግስት ተቋማትም የምታይ ከሆነ ከሙስና ጋር የተገናኘው ነገር በስፋት ነው የሚነሳው እና ከዚህ ያልተናነሰ ነው። ምንም እንደ ሀገር በቃ ህዝቡ ሌባ ነው የሚል ነገር እየተነሳ ስመለከት ነበረ እና ምናልባት ይህንን ሊያረጋግጥልን የሚችል ነው ብዬም እኔም መውሰድ እችላለሁ፣ እኛም መውሰድ እንችላለን። እና ሀሳቡም እየተመላለሰ ያለ ስለሆነ ማለት ነው። እውነት ነው። እውነት ለመናገር ሰዎችን የሚያደንቃቸው ሰዎች በዝቷል። የዘረፉትን የሚያደንቅ ሰው በጣም በዝቷል። እና እሱን ስናይ ማለት ሌብነት የሚበረታታ ነው ማለት ነው ማህበረሰባችን ውስጥ ይሄ አይነት ነገር ስናይ ማለት ሌባ ጀግና ነው አይነት ነገር የሚለው እሳቤ ማለት በቃ ነገ ሌሎች ሌባ ጀግናዎች ለመፍጠር የምንፈልግ ነው የሚመስለው። አንዳንዱ በጣም ነው የሚዘገንን እውነት ለመናገር እና አሁን በዚህ ርቀት ልክ መሄድ በተለይ ደግሞ ዩኒቨርሲቲ ላይ ነው ይሄ ነገር የተፈጸመው ተብሎ ሲታሰብ ደግሞ እንግዲህ ዩኒቨርሲቲ አንድ ሀገር ተስፋ ነው እንደምታውቀው። ማለት በቃ ነገ ሀገር የሚባለውን አንዱን ነገር ስታስብ አትሊስት ዋና ዋና የሚባሉትን ወይም ትልልቅ ቦታዎች አካባቢ ላይ እነዚህ ሰዎችን ነው ነገ ኤክስፔክት የምታደርገው እና ስለዚህ የነገዋ ኢትዮጵያ ምን ትመስላለች ሲባል
ምናልባት ኢትዮጵያ የለችም ወደሚልም ድረስ ማለት በቃ የሚዘርፏት ሰዎች የተሻሉ ሌቦችን ነው የምናፈራበት እስከሚል ድረስ እንድንሄድ ያደርገናል። እና ይሄ በጣም እንደ ማህበረሰብ ያለንበትን ፍርሰት የሚያሳይ ይመስለኝ። እውነት ነው። እንግዲህ ንግድ ባንክም አካል ተደረግኩም የሚለውን ነው መጀመሪያ አስቀድሞ አውጥቶ የነበረው። በኋላ ነው አሁን ያነሳናቸውን መረጃዎች ማንሳት የቻለው። እና ከዚህ ጋር ተያይዞ ብዙ መከራከሪያ ሰዎች እየተመላለሱ ነው የሚገኙት። በሙከራ ላይ ሲስተም ሙከራ ላይ ባለንበት ሰዓት የተፈጠረ ችግር ነው የሚል ነገር ነው የተነሳው። በሌላ አባባል ደግሞ የመግለጫም ሲሰጥ ሰምተህ ከሆነ አንዳንድ ተሞክሮች ላይ በተለይ አንዳንድ ሀገራት ላይ ለምሳሌ የቴክኖሎጂ ተማሪ የሆኑ ሰዎች ሙከራ ሲያደርጉ ምናልባት የመጥለፍ ሀክ የማድረግ እድላቸው ሰፊ ሊሆን ይችላል፣ ግን አይዘርፉም። ተቋሙን ግን ያስጠነቅቃሉ፣ እንዲህ አይነት ችግሮች ስላሉ እኔ እንኳን ስለገባሁበት ብታስተካክሉ የማለት ስራ ግን ይሰራል። እንደውም ያ ተቋም ያን ተማሪ ከፍተኛ የስራ ድርሻ ሰጥቶ እስከ መቅጠር ሁሉ የሚደርስባቸው ተሞክሮች እንዳሉ ሲነሳ ነበረ። ይሁን እንጂ የኛዎቹ ቀጥታ ሲችሉ ወደ ዝርፊያ ነው የገቡት አይነት ነገር ይመስላል ንግግሩና። ስለዚህ ሀክ ተደርጌ አይደለም የሚለውን በራሱ መነጋገሪያና ለብዙ ሰዎች የተዋጠ እንዳልሆነ ብዙ መረጃዎችን ማየት እንችላለን። ዞሮ ዞሮ ግን እንግዲህ እስከ መጋቢት 14 መመለስ ካልተቻለ ቅድም አንተ እንዳነሳኸው አንደኛ ሰፈር ላይ በሚያውቁ ጓደኞች ቤተሰቦች ፊት ፎቶ ሁሉ ስም ሁሉ ይለጠፋል የሚል አይነት ማስፈራሪያ ያለው ከዛ ውጭ በየሚዲያውም ይነገራል የሚል እና በህግ አግባብ እንጠይቃለን የሚል ነገር ነው የተነሳው። እንግዲህ አንተ እንዳልከው በህግ አግባብ እስከምን ድረስ ነው በትክክል መረጃው ራሱ ባንኩ አለው ወይ የሚለው ጥያቄ እንዳለ ሆኖ እስከምን ድረስ ያስኬዳል የሚለውም ራሱን የቻለ ሌላ ጥያቄ ነው የሚሆነው። ይህንን መረጃ አይተናል። እንግዲህ ወደሚቀጥለው ማለፍ እንችላለን። ያው እንግዲህ ቀጣይ መረጃችን ወደ ትግራይ ክልል መቀሌ ነው የሚወስደን። ወደ መቀሌ ይወስደናል። እኔ እንደዚህ ሰምቼ አላውቅም በነገራችን ላይ፣ ግን ከዚህ በፊት በሰራናቸው መረጃዎች ጀርመን አካባቢ የምንድነው ማህፀን መከራየት ልጅ ደግሞ እንዲወለድላቸው ማድረግ ጀርመን አካባቢ ብዙ መረጃዎችን ስንሰማ ነበረ። ከዚህ አይነት እንደውም ከለር እስከ መምረጥ ሁሉ እስከ ማስደረስ የተደረሰበት ጊዜ እንደሆነ እንደ ጫጩት የሆነ ሆስፒታል ላይ ልጅ የሰው ልጅ እየተፈለፈለ ነው የሚል አይነት ነገር በስፋት ሲወራ እንደነበረ ይታወቃል። ይሄኛው በጣም የሚያስገርምም የሚያስደነግጥም ነገር አለ። እዚሁ ሀገራችን ላይ እንደዚህ አይነት ነገር መኖሩን የሰማ ነው። እንግዲህ በዚህ ሳምንት ነው በጣም መነጋገሪያ ሆኗል። ምናልባት የተወሰነ መረጃውን ለማንሳት ቢቢሲ አማርኛው በጣም በሰፊው ነው ይህን መረጃ ያጋራው ማለት ነው። አዶ የእናቶችና የህፃናት እንዲሁም የመካንነት ሕክምና ማዕከል ነው ይህንን ስራ እንደሚሰራ የተነገረው። የሴት እንቁላል የወንድ ደግሞ የዘር ፍሬ ምንድን ነው መሸጥ ነው የሚባለው፣ ክፍያ አለው ማበረታቻ ተብሎ ነው ዜናው ላይ የተገለጸው። ምክንያቱም ይህንን ለሚያደርጉ ልክ ደም እንደለገሰ ሁሉ ሰዎችን አግዟልና ተብሎ እንደ ማበረታቻ ይሰጣል የሚል ነገር ነው የተነሳው። ግን ብዙዎቹ ደግሞ እንቁላልና የዘር ፍሬ በብር እየተቸበቸበ ነው ብለው ነው እየተናገሩት የሚገኘው። ስለዚህ ከለጋሾች የሚገኝ የወንድ የዘር ፍሬና የሴት እንቁላል ለመሰብሰብ የሚያስችል ፈቃድ ሁሉ እስከ መውሰድ መድረሱንና ይህንን ስራ እየሰራ እንዳለ በግልጽ ለሚዲያዎች የተነገረ ነው። ይህንን ፈቃድ የሰጠው ደግሞ የትግራይ ክልል የምግብ መድኃኒትና የጤና ቁጥጥር ባለስልጣን ነው። ታህሳስ 24 2016 ዓ.ም ጀምሮ ነው ህጋዊ የሆነው ማለት ነው። እንግዲህ ይህን የሚያደርጉ በጎ ፈቃደኞች የዘር ፍሬ እና እንቁላል እንዲለግሱ ጥሪ እየተደረገ ስለመሆኑም ነው መረጃ የተገኘው የሚያሳየው ማለት ነው። ምናልባት ብዙዎቹ ላይ ጥያቄ የሆነው ምንድን ነው የዘር ፈሳሽ የዘር ፍሬ እንደዚህ የሚሉ ነገሮች የተነሱ ነው የሚገኘው እና ማህፀን እያላት አንዲት ሴት እንቁላል ላይኖራት ይችላል። በዚህ የተነሳ መካንነት ስላለ ያንን ለማስቀረት እንቁላል ከሌላ ሴት ተወስዶ ነው ስለዚህ ልጅ እንዲኖራት የማድረግ ስራ የሚሰራው። የወንድ ደግሞ እንዴት ነው ተግባራዊ የሚደረገው? የዘር ፈሳሽ እያለው ግን የዘር ህዋስ የሌለው የሚል ነገር የዘር ፈሳሽ እያለው የዘር ህዋስ የሌለው የሚል ነገር ተነሷል። ስለዚህ ምንድን ነው የዘር ፈሳሽ አለው ግን የዘር ህዋስ ከሌለው የዘር ህዋስ ከሌላ ወንድ ይወስድና ከእንቁላሉ ጋር በማገናኘት ልጅ ይፈጠራል የሚል ነገር ነው የተነሳው። እንግዲህ ይህ ሰው ሰራሽ ተዋልዶ ተብሎ ነው እየተነገረ ያለው። እንቁላልና የወንድ የዘር ፍሬ በላብራቶሪ ነው መጀመሪያ እንዲገናኙ የሚደረገው ማለት ነው። እርግዝናው በላብራቶሪ ከተፈጠረ በኋላ ላብራቶሪ ውስጥ የተፈጠረው ጽንስ እንደገና ወደ ሴቷ ወደ እናትየዋ እንዲገባ ይደረግና
እርግዝናውና የመውለድ ሂደቱ ይቀጥላል ማለት ነው። በዚህ መንገድ ልጅ ያገኛሉ የሚል መረጃ ነው የተነሳው። ብዙ ጊዜ እንደዚህ አይነት ስራዎችን ህንድ ነው በውጭ ዓለም የተለመደ ነው፣ ግን ሞር ደግሞ ህንድ እንደዚህ አይነት ነገር ይሰጣል። ከ15,000 እስከ 20,000 ዶላር እንደሚያስከፍል እና ምናልባትም ከሀገራችን ወደዛ የሄዱ ሰዎች ይዘውት የሚመጡት ጽንስ የህንድ እንደሆነ ተሞክሮች እንዳሉ እዚህ መረጃ ላይ ተነግሯል። በዚህም የተነሳ ትዳር እስከ መፍረስ በማህበረሰቡ ዘንድ መገለል፣ መሳቀቅ እንደሚፈጠር ምናምን የተነገረ ነገር አለ። ምክንያቱም በየጊዜው የተሰጣቸው ነገር ወይ ደግሞ የሚወለደው የሚፈጠረው ልጅ ህንድ እየሆነ ስለሚወለድ የማን ነው ልጅ የሚል ነገር ስለሚነሳ ማለት ነው። ከህግ አግባብም የተነሳ ነገር አለ። የፌዴራል ህግ ይቃወማል አይቃወምም የሚለውን ፈቃድ የሰጠው አካል ወይም ደግሞ ባለስልጣን አካል ለማየት ሞክረናል። ይቃወማልም አይቃወምም የሚል ነገር ስለሌለ ይህንን ፈቃድ እንድንሰጥ ተደርጓል። ምክንያቱም የመጣው ነገር አሳማኝነት ስላለው፣ እንደውም ንጽጽሩ ከምን ጋር ነው የተያያዘው? ከደም ልገሳ ጋር። የሰው ልጆች ለዘመዳቸው አይደለም ለማንም ሰው ደማቸውን ይሰጣሉ። ህይወት ትቀጥላለች። ሰብአዊነት ነው እዚህ ላይ የሚታየው እና ይሄኛውም ከዛ ጋር የሚመሳሰል ነገር ስላለው ምንም ችግር የለውም የሚል ነገር ተሰጥቶታል። ምናልባት ከደም መለገስ ጋር ምንድነው ለንጽጽር የሚያበቃ ነገር አላቸው ወይ የላቸው የሚለውን ማየት እንዳለ ሆኖ ማለት ነው። በዚህ መንገድ እንግዲህ መውለድ ያልቻሉ እናትና አባት ወይ ደግሞ ባልና ሚስት ለምሳሌ እናትየዋ መካንነቱ እናትየዋ ጋር ከሆነ እንቁላል ከሌላ ሰው የመውሰድ ምናልባትም ከቅርብ ሰው የመውሰድ ሩቅ የሆነ ሰው ላይሰጥ ይችላል። ምናልባት ቶሎ ፈቃደኛ የሚሆኑት ወንድም፣ እህት ወይ ደግሞ ምንድነው ሴት ከሆነች ያው ሴት አይደለች እህት፣ ቅርብ ዘመድ የሆኑ ሴቶች እንቁላላቸውን ለመስጠት ፈቃደኛ ይሆናሉ። ቅርብ ዘመድ የሆነ ወንድ ደግሞ የዘር ህዋሱን ለመስጠት ፈቃደኛ ይሆናል። ስለዚህ ልጁ የማን ነው የሚለው ነገር ነው ጥያቄ የተነሳ ያለው እና አገራችን ላይ የተለመደ አይደለም። ከዛ ውጭ ደግሞ በደንብ ካየነው ልጁ የማን ነው የሚለው ጥያቄ መልስ ሲያገኝ በእርግጠኝነት እነዚህ ባልና ሚስቶች አብሮ መቀጠል አይችሉም የሚል ነገር እየተነሳ ነው የሚገኝ ምንድን ነው የመጣብን የሚል ነገርም እየተነሳ ነው የሚገኘው። መረጃው በጣም በሰፊው ነው የተሰራው፣ ግን እንደ ባጭሩ ይህንን ነው የሚመስለው። እዚህ ላይ የተነሰን ሀሳብ መስጠት እንችላለን። አሁ እንግዲህ እንዳልከው ነው ቢቢሲ አማርኛው መረጃውን አይቸው ነበረ እና እንግዲህ አዶ የሚባል ክሊኒክ መቀሌ ላይ የሚገኝ ክሊኒክ ነው ይህንን ነገር ያደረገው። እንግዲህ ከክልሉ የምግብና መድኃኒት ቁጥጥር ባለስልጣን ፈቃድ ተሰጥቶታል እና እንደውም አንዲት ሴትን ጭምር ኢንተርቪው እንዳደረገ ይናገራል እና አርባዎቹ ላይ ደርሳ ከዛ በኋላ ግን መውለድ ስላልቻለች የሚለግስ ሰው እየፈለገች እና በዛ ተስፋ እንዳላት አይነት ነገር አድርጎ እንደ ኬዝ ስተዲ አንስቷል። እና እንግዲህ የሚነሱት ጉዳዮች ብዙ ናቸው። አንደኛ ከህግ አንጻር ለጉዳዩ የህግ ድጋፍ የለውም የሚል ነው። እንግዲህ ታስታውስ ከሆነ ከአንድ ሳምንት በፊት ድንገት ከዚህ ከመካንነት ጉዳይ ጋር በተገናኘ አንድ ፕሮግራም ሰርቼ ነበርና አንድ የማህፀንና ጽንስ ስፔሻሊስት ዶክተር ጋር ነበር ያወራ ነው እና ውስጥ ውስጡን ጉዳዮቹ ይሰሙ እንደነበር እኔም መረጃው ነበረኝ እና እንደውም ለሱም ጥያቄ አንስቼለት ነበር። ማህፀን ኪራይ ጉዳይ እንደውም በጥቁር ገበያ ሁሉ እንደነዚህ አይነት ሽያጮች አዲስ አበባ ውስጥም ጭምር እንዳሉ ሰምቻል። ማለት ያለ ነገር ነው። የህግ ድጋፍ የለውም። ጉዳይ ወደ ህግ ከሄደ ያው ተጠያቂነትም ጭምር የማምጣት ነገር እንዳለው ይታወቃል። ግን ምንድነው አሁን መቀሌ ላይ ግን በቃ በህጋዊነት ዊች ሚንስ የክልሉ ምግብና ቁጥር አሜን የምግብና መድኃኒት ቁጥር ባለስልጣን የሰጠው መብት ወይም ደግሞ ምንድነው ፈቃድ አለ። ስለዚህ እሱን ተከትሎ ነው እንግዲህ እያደረገ ያለው ጥሪ ሁሉ እየተደረገ ነው። ማለት መስጠት የምትፈልጉ መለገስ የምትፈልጉ ተብሎ 10,000 ብር ገባ አይነት ነገር እንግዲህ 10,000 ነው ክፍያው። ወንድ ከሆነ 10,000 ነው፣ ለሴቷ 30,000 ነው። እንደሱ አፈጻጸሙ ከክብደትና ቅለት ስላለው ብዙ ጊዜ ክሊኒክ ስለምትመላለስ የሴቷ ከሆነ እንቁላል አይደለም ትወስደው እንትኑ ከፍ ይላል ክፍያው፣ 30,000 ደርሷል። እንግዲህ ያ ተሞክሯል ማለት ነው። አሁ እንግዲህ ጉዳዩ እንዳልኩ ነው፣ ከህግ አንጻር ድጋፍ የለውም በኢትዮጵያ በአጠቃላይ ህግ ዙሪያ። ከዛ ባሻገር ግን የሞራል ጉዳይ አብሮ ይነሳበታል፣ እምነታዊ ጉዳዮችም አብረው ይነሱበታል። ማለት ኦኬ ከሌላ ሰው ተወሰደ፣ ህጋዊ የሆነው መንገድ ከሞራልም አንጻር ልክ ነው። በነገራችን ላይ ማለት ህጋዊ የሆነው መንገድ ማለት ለምሳሌ በባልና ሚስት መካከል እንቁላል የሚወጣበት ቱቦ ምናምን ላይ ችግር ካለ እንቁላሉ ብቻ ይወሰድና ከዛ ከባሏ የዘር ፈሳሽ ጋራ በህክምና ላቦራቶሪ ውስጥ እንትን ተብሎ ከዛ ማህፀኗ ውስጥ እንዲቀመጥ፣ ምክንያቱም የቱቦ ችግር ስለሆነ እንቁላሉ አልወርድ ያለበት ምናምን ብሎ ዶክተሩ ሲያብራራ ነበር ባለፈው ለታ። ይሄኛውን ከሱ ዲፍረንት ነው።
ማለት ምንም የሌላቸው ናቸው ወይ ወንድ ዘር ፈሳሽ ውስጥ ልጅ እንዲወለድ ለማድረግ በሚያስችልክ ያለ የዘር ፈሳሽ የለም ወይንም ደግሞ እንቁላሉ ደግሞ ወይ ቶታል የለም ነው። እዚህ እንደሱ አይነት ነገሮች ሲሆኑ እንግዲህ ከሌላ ሰው የመውሰድ ነው የሚሆነው። ግን ከሁለት አንዱ የወንድ ወይ የሴቷ ዘር ስላለበት ልጁ የኛ ነው ብለው ያሳድጋሉ ነው እንግዲህ። እና ይሄ ከሞራል አንጻር ምን ያህል ልክ ነው ሚለውን ፐርሰናሊ አልቀበለው። ምክንያቱም ማሳደግውላ እኮ ይሻላል አይደል? ይመስለኛል እኔ። አሁን እኮ ከዝሙት በምንድን ነው የሚተናነሰው ይሄ ነገር? ለምሳሌ ባልና ሚስት ናቸው። ሚስት ከሌላ ወንድ ጋር ወይ ከሌላ ወንድ መውለድ ይኖራል። እንደዚህ አይነት ነገሮች ብዙ ታሪኮች እንሰማለን። ባልም ከሌላ ሴት እንደመውለድ ተደርጎ አይቆጠርም። ይሄን በሌላ አባባል አሁን ሽታ አረገብኝ አረገ እንደዛ አይደለም የሚነሳው። በምንድን ነው የሚለየው ከዛ? ቹር አቆ አልጋ ላይ ለመተኛታቸው ነው ወይ ጉዳዩን በቃ ሳይንቲፊክ ነው ወይ ፍቃድ አግኝቷል ምናምን እንድንል የሚያደርገ? ምክንያቱም አንድ ሰው ለአንድ ወንድ ለአንድ ሴት ነው እኮ ብለን ስንል የሱ የዘር ፈሳሽ ከሷ ጋር ብቻ ይገናኛል እስከ ህይወታቸው ፍጻሜ ሞት ነው የሚለያቸው ይላል እንጂ በምንም አይነት ሁኔታ ከሌላ ጋር በምንም ይሁን ሳይንሳዊ የምንበለው ሌላ መንገድ እናምጣለት ተደርጎ ልጅ ከመጣ ከትዳር ውጪ ነው ጉዳዩ ይሆን ያለው ማለት ነው። ስለዚህ ከትዳር ውጪ ጉዳይ ሆነ ማለት ቴክኒካሊ ጤነኛ አይደለም ወይም ሞራሊ ልክ አይደለም ይላል። ስለዚህ ዝሙት ተፈጽሟል ልንል እንችላለን ማለት ነው። እና የሳይንሱ መንገድ እኔ ጤነኛው ነው ብዬ የማስበው ይሄ ለምሳሌ ቲዩብ ላይ ያለ ከሆነ ወይንም ደግሞ ባለፈው ዶክተሩም ሲያነሳ ነበር እንደውም ርዕሳችንን የሚያደርግ ነው በጣም ከሃይማኖት ጋር የማይጻረረው የመካንነት ህክምና ብለን ነበር ሁሉ ያነሳ ነውና ብዙ ሰዎች አይተውታል። እና ኤኒዌይስ ምንድነው ላነሳ የፈለኩት ነገር ትክክለኛውን ነገር ስናደርግ መቼስ ሃይማኖት የሚባለው ነገር የሞራል ምናምን የሚባለው ነገር እንደ ህዝብ ትልቅ ጉዳያችን ነው እና እነዚህ ነገሮች ከዛ አንጻር አይታዩም ወይ የሚለውን እንድናስብ የሚያደርገን። እውነት ነው። ይህ በጣም የገረመኝ እዚህ ዜና ላይ በተለይ ደግሞ ምንድን ነው እንደ ምንጭነትም ምናልባት ይቺ ሰውም ወደ አዶ ክሊኒክ በመመላለሷ ነው ይህንን መረጃ ያገኘችው። እንደዚህ አይነት አሰራር አለ፣ ይህን መጠቀም ትችያለሽ የተባለችው እና ከዛ ጋር ተያይዞ ቃለ መጠይቅ የተደረገላት ስሟ የተቀየረ እንዳይታወቅ አንዲት ገጸ ባህሪ አለች። ያው ሰው ነች፣ ገጸ ባህሪ አይደለችም። ግን ያው ሰው ደግሞ ካወቀ በጣም አዲስ ነገር ስለሆነ ያበሳጫል እንዲህ አይነት ነገር እና መሰማት ስለሌለበት ሰዎችን ስታጠያይቅ ብዙ ሰዎች ጥሩ ምላሽ አልሰጧትም። ነገር ግን የወንድሜ ሚስት እንቁላል ለመስጠት ቃል ገብታልኛለች ነው የምትለው እሷ። እንግዲህ የወንድሟ ሚስት እንቁላሏን ሰጠቻት ማለት ባለቤቷ ግንኙነት ሊያደርግ የሚችለው ወይ ደግሞ የባለቤቷ የዘር ፍሬ የሚገናኘው ከወንድሟ ሚስት እንቁላል ጋር ነው ማለት ነው። ስለዚህ ልጁ የማን ነው የሚሆነው? የዚች ሰው መውለድ የማችለው የመካኗ ባለቤትና የወንድሟ ሚስት ጋር የተፈጠረ ልጅ ነው የሚሆነው ማለት ነው። ስለዚህ የዘር ህዋስ ከሌለው ይሄ ሰውዬ ከሌላ ተሰጥቶት ከሚስቱ ጋር ወይ ደግሞ ከእንቁላል ጋር ምንድነው ጽንስ እንዲፈጠር የሚደረግ ከሆነ ሚስቱ ጋር ሌላ ሰው ተገናኝቶ እየወለደ እንደሆነ ወንድየው ራሱ ማሰብ መቻል አለበት። አሁን እኮ የስጋ ዝምድና ሁሉ ነው የሚፈርሰው ማለት ነው። የቅርብ ዘመድ የሆነ ሰው ለምሳሌ የዘር ህዋስ ለዚህ ሰው ከሰጠው ወንድም ቢሆን እንበልና በጣም ነው ያስጠላ ራሱ ለማንሳት። ወንድሙ በቃ ወንድሜ ልጅ ይኑርህ እኔ የዘር ህዋስ እሰጥሃለሁ ብሎ ለምሳሌ እንደው እናንሳውና ቢሰጠው የወንድምየው የዘር ህዋስ ከሚስቱ እንቁላል ጋር ተገናኝቶ ነው ልጅ የሚፈጠረው ማለት ነው። ስለዚህ ወንድሙ የወንድሙ ሚስት እንደደፈረ ነው የሚቆጠረው። እኔ እንደዛ ነው የሚሰማኝ። እና እጅግ በጣም ዘግናኝ የሆነ አስፈሪ የሆነ ነገር አለው። ምናልባትም እንግዲህ ትውልዱ ደግሞ ችግሮች ስላሉ ብሩን እያየም ደግሞ ወደ እንደዚህ አይነት ቢዝነስ የመግባቱ ነገር በጣም ሊኖር እንደሚችል ትገምታለህ። ከዛ ውጭ ግን የሚፈጠረው ልጅ የወንድየውም አይደለም የሴቷም አይደለም። እንደው ከዚህ ይልቅ ግን ልጅ የሌላቸው ሰዎች አሉ፣ በፈቃደኝነት አቅም የሌላቸው ሰዎች ልጆች ወስደው በማሳደግ ቤተሰቡንም ራሱን የሚጠቅሙ ሰዎች አሉ። እንደዚህ አይነት አማራጮችን መውሰድ አይቻልም ወይ የሚለውን ነገር አብሮ ማንሳቱ ተገቢ ነው። አሁ እንግዲህ ምናልባት ወደፊት ከምንሰማቸው ዜናዎች መካከል አንዱ በዚህ ፕሮሰስ ከቀጠለ ልጁ የኔ ነው ብለው ሌሎች ሰዎች ክሌም ቢያረጉ ማለት የዘር ፈሳሹንም ይሁን እንቁላሉንም የሰጡ ሰዎች ልጁ የኔ ነው ካሉ እንግዲህ ምርመራ ይደረግ ነው የሚባለው። አልቲሜትሊ የዲኤንኤ ምርመራ ይደረግ ነው። የዲኤንኤ ምርመራ ሲደረግ የእነሱ መሆኑን ነው የሚያረጋግጠው።
ስለዚህ ከህግ አንጻር ይሄ ነገር በመልክም መምሰል አለ። አዎ እንደዛ ነገር እና በጣም ከባድ ነው ማለት አንተ የሚመስለው እኮ ልጁ አንተን ሳይሆን ወንድምህን ነው ምናምን ይላል ዘመድ መጥቶ ማለት ነው። ማለት የወንድም ልጅ ነው ማለት ነው። ቴክኒካሊ ጎረቤትም ከሆነ እስከመጣላት እዛ ነው ነገሩ። እና በዛ መንገድ ተገናኝቶ ብቻ ነው ወይስ ከዛ በኋላ ሌላ ግንኙነት ነበር ምናምን የሚል በጣም እንትኑ መጨረሻው የማይታወቅ አዙሪት ውስጥ የሚከት ይመስለኛል። እና ባይሆን ጥሩ ውይ፣ በጣም እኔ የተለያዩ አካላት ሊሳተፉበትና እንደዚህ አይነት ነገሮችን ሊያወግዙ ይገባል ብዬ አምናለሁ። እንደ መልካም ነገር ልጅ የሌላቸው ሰዎች ልጅ ስለታቀፉ ብቻ ሰብአዊ ስራ እንደሰራን ተደርጎ መወሰድ አለበት፣ መልካም ስራ እንደተሰራ ተደርጎ መወሰድ አለበት ብዬ አላምንም። ዞሮ ዞሮ ግን በየጊዜው የምንሰማቸው ዘግናኝ ነገሮች አሉ። ከነዛ መካከል አንዱ ነው ብለን መውሰድ እንችላለን። ምናልባት የሚጨምር ነገር ከሌለ በዚሁ መዝጋት እንችላለን። እንግዲህ እኛ ሀሳብ ይሄ ነው። እንግዲህ ተመልካቾች ግን ሀሳባቸውን እስቲ ያጋሩን፣ ማለት ይህንን ነገር በተመለከተ ምን እንደሚሰማቸው የሚለውን ማለት የሁላችንም ድምፅ የሚያስፈልገው ይመስለኛል። ጉዳዩን ቆም ብለን እንድናስበው እና በተለያየ ፐርስፔክቲቭም ከህግም አንጻር እንዲሁ ከእምነትም አንጻር ለማየት እንሞክራለን በቅርቡ። ታንኪ ሞሌ። እውነት ነው። አመሰግናለሁ እዮባ። ተመልካቾች የዛሬው የሀሌታ ቆይታችን ይህንን ይመስል ነበረ። እንግዲህ እናንተም እዚህ ፕሮግራሙ ላይ እንደተነሳው የራሳችሁን አስተያየት የአስተያየት መስጫ ቦታ ላይ አስቀምጡ። ሀሌታን ላይክ፣ ሰብስክራይብ፣ ሸር እያደረጋችሁ አሁንም አብሮነታችሁ ከኛ ጋር ይቀጥል የሚለውን መልእክት እናስተላልፋለን። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። ጥሩ ጊዜ ተመኘን። ሰላም።